ስመያይ በቃዲ እድሌው እድሌ ይሆን ምን እንደሆነ አላውቅም ለንዲ አይነት ኑሮ ይዳረገኝ ቻይብ ያለበት ተብሎ ቤቱን በኔላ ያፈረሰው እም በቆሎ ዘና በረዶ መጥቷል በረዶ የመጣው በቆሎውን እየ በቆሎ እንግዲህ እኛ ሰው መብላት አይችልም መጠቀምም አይችልም ከጥምም እንጂ ብዙ ምንጮች ከወላይታ ተራሮች ይመነጭ ነበር አሁን ግን ያ ሁኔታ አይደለም ልጆኛ እዚህ ፎቶ ለማማር ሲመላለስ ጃሞታ ተራራ ወደ ላይኛ ሲናይ ብዙ ጅረቶች እንደ ቃጫ ነጭ የሆኑ ጅረቶች ሲወርዱ ለበጊዜ አይመቸንም ተማይ አግልባል ሰው ከሞተ በኋላ ጭነት ምናምን በሰፈር ብዙ ሰው መሬት እስከሚሸጥ ህይወት እስከሚያልፍ ድረስ ቆይቷል በጣም አስጨናቂ በጣም ከበሽታ ሁሉ ከኤችአይቪ በላይ ማግለል ነው የጎዳኝ ስታመም ያው ዘመድ አዝማድ አልደረሰም ቀደም ብሎ የደረሰው ሁኔታ ነው ዓለማችን ከፍተኛ ውጥረት ነግሶባታል አፋውጥታ መሸከም አለመቻሏን ትገልጽ ይመስል በአንድ በኩል በጎርፍ በሌላ በኩል ደግሞ በድርቅና በእሳት በርካቶችን በአንድ ጀንበር ስታስወግድ ማየት እየተለመደ መጥቷል እንደ ደራሽ ውሃ ገስግሶ 7 ቢሊዮን የገባው የዓለማችን የህዝብ ቁጥርም ለዚሁ ዓለማችንን እየናጠ ለሚገኘው ጉዳይ መንስኤ መሆኑ አይካድም የሀገራችን ኢትዮጵያ ጣፈንታም ከዚሁ ዓለም አቀፋዊ ዑነታ የሚያፈነግጥ አይሆንም ከ300 ሺህ በላይ አባውራዎችን በጉያው አቅፋ የምታኖር የወላይታ ዞን ደግሞ የችግሩ ገፈት ቀማሽ ከሆኑ አካባቢዎች በግንባር ቀደምትነት የምትተቀስናት በወላይታ ዞን አማካዩ የአንድ አርሶ አደር የመሬት ይዞታ ከ0.5 ሄክታር ያነሰ ነው 1.7 ሚሊዮን ከሚጠጋው አጠቃላይ ህዝብ ከ44 ሺህ በላይ የሚሆኑት ደግሞ ምንም አይነት የእርሻ መሬት የላቸውም የእርሻ መሬት አላቸው የሚባሉት አርሶ አደሮችም ቢሆኑ እጅጉን ተጠጋግተው ነው የሚኖሩት በ1 ኪሎ ሜትር ስኩዌር 450 ሆነው ማለት ነው ከአጠቃላይ እናቶች 90 በመቶ የሚሆኑት ከ8ኛ ክፍል በታች የተማሩ ሲሆኑ ከ93 በመቶ በላይ የሚሆኑት ደግሞ ዝቅተኛ ገቢ ያላቸው ናቸው ከነዚህም መሃል 97 በመቶ የሚሆኑት ስለ ቤተሰብ መጣኔ ግንዛቤ ቢኖራቸውም 71 በመቶ የሚሆኑት ብቻ ናቸው ተጠቃሚ የሆኑት በዚህም በአማካይ እያንዳንዷ እናት 6 እና ከዚያ በላይ ቤተሰብ ማስተዳደር ግድሏታል ስለ ቤተሰብ መጣኔ ከዚህ ቀደም ወቀት ስላልነበረኝ 8 ልጆች ነው ልጄ ለከፍተኛ ችግር ተዳርጌ ነበር አሁን ግን ወለማደርሶ ማስተማር በመጀመሩ አመለካከቴ ተቀይሯል ከራሴ አልፌ ሌሎች የቤተሰብ እቅር ተጠቃሚ እንዲሆኑ ማስተማር ጀምሬያለሁ በአካባቢ ጥበቃም ሆነ ጎጂ ልማዳዊ ድርጊቶችን በማስወገድ ረገድ አካባቢያችን ከፍተኛ ለውጥ አስመዝግቧል እስማኤል በቃዲ እድሌው እድሌ ይሆን ምን እንደሆነ አላውቅም ለንዲ አይነት ኑሮ ይዳረገኝ 8 ልጆች አሉኝ ልጆቼ ጾማቸው እንዳያድሩ የቀን ስራ ሰራለሁ ማሳይ እጅግ ጠባብ ናት የዘራሁትን በቆሎም ሆነ አደንጓሬ በሽትነቱን የምንጨርሰው የወደፊት ተስፋዬ ምን እንደሆነ አላውቅም ለዚህ ሁሉ ችግር መንስኤው የህዝብ ብዛት መሆኑን የተረዳው ወላይታ ልማት ማህበር ህዝቡን አጋሮቹንና ወዳጆቹን በተለይም የመንግስት አካላትን በማስተባበር እየተንቀሳቀሰ ይገኛል ወልማ ከክርስቲያን በጎ አድራጎትና ተራድኦ ድርጅት ጋር በመተባበር PHE ወይም የተቀናጀ ስነ ህዝብ ጤናና አካባቢ ጥበቃ ስራን በመስራቱ ለውጦች ማምጣት ችሏል ስለ አንድ አካባቢ እድገት ሲወሳ ያመለካከት ለውጥ ቀዳሚውን ስፍራ የሚወስድ ነውና ወልማ የህዝቡን አመለካከት ለመለወጥ ከተጠቀመባቸው ስልቶች አንዱ የማህበረሰብ ውይይት ፕሮግራም ነው በዚህ በማህበረሰብ ውይይት ላይ ቁጭ ብለን ተምረን በወር ሁለት ጊዜ እዚህ በተሰበሰበ ነው ውይይት ስነጤናና ስነተዋልዶ በኩል ሴት ልጅ እንዳይገረዝ ገበያ በጊዜ መቆም ደግሞ አስገድዶ መድፈር ሁሉ ቀርቷል እኛ ጋር በዛ ውይይት የተነሳ ደግሞ አጉል ባህል ነገር ሁሉ ከሰፈር ተወግዷል በዚህ ውይይት መነሻ አድርገን ተመልሶ ህዝቡ ሁሉ እዚህ ተምረን ወደ ህዝቡ ወርደን ህዝቡን አስተምረን የሴቶች ግርዛት የመሰለ ኤችአይቪ ኤድስ ምርመራ ስነ ጤና እኩልነት ወንድና ሴት እኩልነት በዚህ በተማርነው መሰረት ሰፈር ወርደን አንድ ላይ ስራ የሴቱን ወንድም ይሰራል የወንዱም ሴት ይሰራል ይተባበራል
ከዛ በዚህ መነሻ አርገን ሄደን ሰፈር ከኛ ተመክሮ ከዚህ ተመክሮ የወሰደ ነው ወደ ሰፈር አወርደን የሰፈር ሰዎችን አስተምረን ህዝቡ ተመልሷል አሁን በብዙ ደረጃ መጀመሪያ አሁንኛ ብዙ ነገር አናቀም ነበር ወለታ ለማን ሁለት አመቻቾችን ይዞ በስልጣና ሰጡ ከስልጣና የመጡ አመቻቾች 50 ሰው 25 ወንድ 25 ሴት አመጡና ስልጣኛ ጋር አስተምሩ ከነሱ ጋር አስተማረን አሁን የገቢ መዝገኛ ቁጠባ ደግሞ ከቁጠባ በተነሳ አሁን ጥድ ገዝተን ፈትለን ጋቢ ሰርተን ገቢ መዝገኛ እያገኘን ከዚህ በፊት ማህበረሰብ ውይይት አልነበረም ግን አሁን ከወላይታ ልማት ማህበረ ጋር ከስራ ከጀመርን ወዲህ ማህበረሰብ ውይይት በየወር ላይ በየ15 ቀን ላይ በአንድ ቀን በአካባቢ ጥበቃ ላይ በ15ኛው ቀን ላይ በስነተዋልዶ ጤና ላይ ቀጣይ በሶስተኛው ላይ ደግሞ በአፈርና ውሃ ጥበቃ ላይ እየሰራ ነበር ከማህበረሰብ ውይይቱ አሁን አጠቃላይ ተሰብስቦ በየወር ላይ ቁጠባ ያደርጋል ከቁጠባ ገንዘብም ሰብስቦ አልጋ ቁረኛ ለሆኑትም በኤችአይቪ ኤድስ እናት አባት ያላጡት ህፃናቶችም በየአመት ላይ ትምህርት ለማስገባት ደብተር እስክርቶ እየገዙ ነበር በአልጋ ቁረኛ ለነበሩትም ደግሞ ወተትም ምግብም ለመግዛትም ብር እያገዙ ነበር በዚህም በማህበረሰብ ውይይት ቁጠባ ገንዘብ ማለት ነው ከዛ አልፎ ደግሞ ማህበረሰብ ውይይት እኛ ከእንግዲህ በእንደዚህ እንቀጥላለን አንበትንም በእንደዚህ እየቀጠልን ወደፊት እንሄዳለን ወልሞ ራሱ እኛን ቲቶ ቢሄድም እንኳን ፕሮጀክቱን ባይኖርም እኛ እርስ በራሳችን እንደጋገፍና እንጠቀማለን ብሎ በኦሞ ማይክሮ ፋይናንስ ባንክ አካውንት እስከሚከፈል ድረስ ሺ ወደ 400 ምናምን ብር ሰብስቦ ወደ ባንክ አካውንት አስገብቷል። ወልማ ፒኤችኢ ወይም የተከናጀ ስነ ህዝብ ጤናና አካባቢ ጥበቃ ስራዎችን ካከናወናቸው አምስት ቀበሌያት መካከል የዋዱ ቀበሌ አረንጓዴ የከተማ ማስዋቢያ የወጣቶች ማህበር አንዱ ነው። ያው እኛን ያደረጀ ወላይታ ልማት ማህበር ከክርስቲያን በጎ አድራጎት ጋር በመተባበር ወላይታ ልማት ማህበር ነው ያደረጀን። ያው አደረጃጅቶ ወደዚህ ስራ ነው የላከረ ከተዛረጀን ያው አንድ አመታችን ነው። ያው በአመት ወደዚህ ስንመጣ ይሄ ባዶ መሬት ነበር፣ ምንም ነገር የለም። ያው አሁን በዚህ ላይ ችግኞች አብልተናል። ለቀጣይም ያው ተስፋ አለን፣ እንደዚህ ጠንክረን ለመስራት ተስፋ አለን እያደረግናል። ያው ለኛ የተሰጠን ድጋፍ መጀመሪያው 80 ሺህ ብር ነው ድጋፍ ያደረጉልን። በዛ ድጋፍ ያው የመሳሪያ የማቴሪያል ግዢ ተደርጓል። በተጨማሪ ደግሞ እዚህ የዘር ግዢም ተደርጓል። በዛ ላይ ያው ዘር ግዢም ተቀብለን በስራ ላይ ያውለናል። ለቀጣይ ደግሞ ያለን ተስፋ ሁላችንም ጠንክረን ሰርተን ለአካባቢ ለዚህ ህብረተሰብም ለከተማ ሞዴል ገበሬ ወይም ሞዴል ወጣቶች ሆነን ለመስራት ነው ሐሳባችን። ወልማ የተቀናጀ ስነ ህዝብ ጤናና አካባቢ ጥበቃ አሰራር ስልትን በተማሪዎች አምሮ ለማስረጽም በወላይታ ሶዶ ዩኒቨርሲቲና በተለያዩ ትምህርት ቤቶች የፒኤችኢ ክበብ አቋቁሞ እየሰራ ይገኛል። እኛ የአይፒኤችኢ ክበብ አባላት እና በአጠቃላይ ወላይታ ሊቀ ተማሪዎች ማለት እንችላለን። የአይፒኤችኢ የሚባለው ክበብ በትምህርት ቤታችን ከተቋቋመ ጊዜ ጀምሮ በጣም ብዙ ለውጥ ነው በተማሪዎች ላይ ታየ። ማለት ብዙ የግንዛቤ ማስጨበጫ ስራዎች ተሰርተዋል። ተማሪዎቹም ያን ያህል መለወጥ ችለዋል። አሁን ለምሳሌ በአካባቢ ጥበቃ ብታይ ተማሪዎች ምክንያት እየፈለጉ ዛፍ ለመትከል ሲጣጣሩ ነው የምታዩት። ትምህርት ቤቱን እንትከል ወይ እንቆፍር ወይ ያሉ ሲያስፈቅዱ እና ይሄ በጣም ደስ የሚል ነገር ነው። ለአካባቢ ጥበቃ ደስ የሚል አመለካከት አላቸው ማለት ነው። ፒኤችኢ ክለብ ትልቅ ነገር አቃሎልናል። ዋንኛውና ጥሩ ብየኔ ማሰበው አንድ ተባዮቹ ከ90% በላይ የቻይቪስ ምርመራ ማድረጋቸው ለኛ ትልቅ ግባት ነው። እኛ ምን ፈልገው መስሎ ነው በግቢ ውስጥ ይያሉ ማእግለኛል እግለኛል በሚል ስጋት ይሄ ምርመራ ሳተሩ ቆይቷል። እዛ ደግሞ በነጻነት ነው የሚንቀሳቀሱት፣ በነጻነት ነው ሐሳባቸውን ሲያራምዱ የነበሩትና ይሄ አንደኛው ነው። ሁለት ደግሞ ጾታዊ ጥቃት ላይ ትንኮሳ ላይ ያላቸው ግንዛቤ እጅግ በጣም ከፋርቁታል። ብለው ደግሞ ለአካባቢያቸው የሚያርጉት አስተዋጽኦ አለ።
በአካባቢ ጠበቃለን። ያንም ደግሞ ውስጣቸው የሆነ ፖይንት ነገር እንዲይዙ በማድረጉ በእነዚህ ሶስት ነጥቦች ለእኛ ግቢ ትልቅ ግባት ነው ብዬ ለመስብ። ይሄ አይፒኤች ክለብ በወላይታ ዲቃ ትምህርት ቤት ከተቋቋመ በኋላ በማህበረሰብ በአካባቢው ማህበረሰብ እንዲሁም ደግሞ በካምፓስ ተማሪዎች እንዲሁም በወላይታ ዲቃ ትምህርት ቤት ተማሪዎች መሀል ብዙ የግንዛቤ ለውጥ መጥቷል ብዬ አስባለሁ። ለምሳሌ በተለያዩ ቀናቶች የሊቃ ተማሪዎች ግቢ ውስጥ ችግኝ ይተክሉ